ሄሎ ሄሎ፣ ሰላም ነው? እንደምን ናችሁ? ደህና ናችሁ ወይ? አብርሃም ነኝ ከሀበሻ ኮዲ። ዛሬ ስለ ምን አሳያችኋለሁ መስላችሁ? ስለ አንዳንድ አዳንስ፣ በየቀኑ ስለ አዳንሶቹ ምን ምን እንዳላቸው፣ እንዴት እንደምንከፍታቸው፣ ምን እንደምንጠቀም፣ የት እንደም ሁሉንም ላሳያችሁ ሞክራለሁ። ለዛሬ የምመርጠው አዳንስ ቢሆን ማይ ፎኒክስ ነው። እንደምታዩት ስትከፍቱት የወላት ያላቸው ፎኒክስ ቲቪ፣ ፎኒክስ ስፖርት፣ ፎኒክስ ኒው ሪሊዝድ፣ ኢንክሬዲብል ቲቪ፣ ኮሚክስ፣ ክሩሲድ ምናምን ሁሉም እዚህ ጋር እንደምታዩት የየራሱ እንትን አለው። ዶኪመንታሪ ፊልም ፕሮግራም ነው። እና ምን ታደርጋላችሁ ፎኒክስ ቲቪ ስትገቡ? ያው ኖርማል ቲቪ ቻናሎች ነው የሚቆዩ። ስፖርት ከፈለጋችሁ ስፖርት አለ፣ ዘም ቲቪ ከሌላ የከተቱ ነው፣ ሀውስ ሬዚንግ ቻናል ላይፍ። ያው ስፖርት ስፖርት ወርልድ ላይፍ ክሊክ ከሪ አላቅም። ያው ከእናንተ ጋር ነው ማየው ያሉት ሜን ቻናል ብራዚልስ ካሊ ኮድ ፉትቦል ምናምን ያ ቶሎ ቶሎ ሞክራለሁ። ቲቪ ሾው ኢንተርቴንመንት ሁሉም እንደዛ ነው። ኤቢሲ What about books? This list showing the እናንተ ጊዜ ሲኖራችሁ በደንብ እንትን አድርጎት እኔ ጫፍጫፉ ነካ ነካ አደርገዋለሁ። ምንድን ነው የገባው? ፎን ስፖርት ኦኬ። እንደምታያቱ ለሚያት ነው ላይፍ ዘም ቲቪ እዚ ዩኬ ስትሪም ኤች ዲ ዩኒ ቲቪ ስፖርት ሁሉም ከዚህ የሚመጡ ናቸው። ላይ ሰሩ ይችላሉ። ስቱ ስለው ኢንተርኔት ነው መሰለኝ ስለው የሆነው። ቶሎ ቶሎ እያልን ወደ ሌላ እንሄዳለን። ስፖርት አየን፣ ፎኒክስ ኒው ሪሊዝ ሁሉ ሙቪ ናቸው ያለ ምናምን ያርጉት። ኢንክሬዲብል ቲቪ ያ እንዴት እንደምታዩት ቻናል ዝም ብዬ ለመካካት ብዬ ነው። አትፍሩ፣ ዝም ብላችሁ እየከፈታችሁ መዝጋት ነው። የማታውቁት ነው ቻናል እና ሰኪ ነው ብዙ የሚያስፈራ ንሳ ፎኒክስ ታማኝ የሆነ አዳንስ ነው። ረጅም ጊዜ ያደረገው ነው ከተመሰረተ እንደ እስከ በጣም ኮዲ አሉ ከሚባለው ጠንካራዎች እና ዳውን ኦን ማይሆኖች አዳንስ አንድ እሱ ነው። ይህን ይመስላል። ዶክመንታሪ ፊልም ለምትወዱ ዶክመንታሪ ዝታች አለ፣ ዶክመንታሪ አለ እዚህ ጋር። ይህ ሁሉ ዶክመንታሪ ቻና ነው። ሪል ስቶሪ አለ፣ ስቶሪ ቲፕ ፌስ setting downloads cruise the international channel ምትፈልጉ ካላችሁ እዚህ ውስጥ አለላችሁ። አረቢክ ቻናል ከፈለጋችሁ እንደ ካቴጎሪ የተለያየ አለ እዚህ። ኪድስ ኪድስ ውስጥ ስትገቡ የካርቱን የኪድስ የአረቢክ ካርቱን አለላችሁ። ኢንተርቴንመንት ሪሊጅን ሴም
για όταν θα κάνω μακρόνε μακρέ σε ούλου μη σαραβλό μη τα μπακνα γράρελα όταν δεν σαραβλό, όταν δεν σαραβλό κατάμε και σε νοτάλεν εσλάλ αραβικ channel, international channel δεν βγάλε λάτσου Αφγανιστάν, Καζακιστάν, Καναδά, Κίνα, Αμάν, Αιθιοπία, Κουρτούλμιο, Δεμετέλ, Νιγηρία, Ρουμανία, Σούδαν, Τούρκη, Ιάγεν, Ουλτούμα, Ισαρού, Γκμάσι, Ισαρά, Γκμάσι, Ισαρόνο, Λεζί, Εξπλάνησαν, Εσφαλίγο, Διβαλοπορότσο, Σιδεσίλατσο, Κατάλου, ደዛ ሳይላቾ ደሞ ይተዋሉ ማለት ነው ENTV ETV ደልሻዳ የማይ ቸ ፕሮግራም ነው ጊዜው ሰራ ከፈተው ETV ግን ስትሬት ፎርዋርድ ሰራ የተለየ ዝንባሌዎች አሉ ያን እን ካሳዩዋቸው አንድ ፎኒክስ ውስጥ የቀረው ምንድነው እዚህ ጋር ኮሌክሽን አለ ምናምን አለ ይህን ይመስላል ያው ስለተከታተላችሁ በጣም አመሰግናለሁ በትንሹ አሳይቻችኋለሁ በጣም እናንተ ጊዜ ሲኖር በደንብ ተወረብረ ምን እንዳለው ላችሁ ማለት ነው ካላያችሁ ካልገፈታችሁት ካልገባችሁበት ምን እንዳለው ታውቋችሁልምና ያው አንድ በአንድ ምን ምን እንዳለ ራሳችሁ ጊዜ ሲኖራችሁ እየተቀማችሁ ቪዲዮን ስለተከታተላችሁ አጣናለሁ ሰብስክራይብ እና ሼር ማድረጋችሁ እርሱ በሌላ ቪዲዮስ ከመንገናኝ እናንተ ጋር